ይህንን ካደረጉ በኋላ መስተራዮቻችን እንዳናወጣ ካደረጉ በኋላ ከሁሉ ግን ተስፋ ቆርጠን ዝግጅት እንድናደርግ ያደረገን የበቀደሙ ሳይሆን ሌላ ቦታ ግጭት ገጥሞን በዚያ ደረጃ ሀገራቸውን ይክዳሉ የሚል ግምት ስላልነበረን ግጭቱን ሪፖርት አቅርበን አርሚውና ተጥቁ በተወሰነ ደረጃ ኢትዮጵያን ይከላከል አደጋ ያጋጠመን ነው ስንል በፍጹም አሉ። አርሚውም አይሄድም ትጥቁም አይሄድም አሉ። በዛ በኩል ውጓቸው እያሉ በዚህ በኩል ደግሞ ትጥቁ አይሄድም አሉ። ይህንን ስራ እየሰሩ ቆይተው ነው ጥቅምት 24 ከምሽቱ 5:30 ገደማ እዚህ ያለው ጁንታ ግልገል ጁንታ መገናኛ በጣጥሶ እዛ ያለ መብራት አጥፍቶ ስልክ አጥፍቶ በየቦታው ወታደሩ 50ም 40ም 60ም ሆኖ ተበታትኖ እርስ በርሱ እንዳይገናኝ እንዳይተጋገዝ ኮሙኒኬሽን አጥፍተውበት በሚልሻ ከበው እንቢ ያላቸውን ደግሞ ቄስና ሽማግሌ የላቁ እጅ ስጥ እያሉ በጣም በኢትዮጵያ ታሪክ ውስጥ ታይቶ የማይታወቅ ግፍ ፈጸሙ። ብዙዎቹን አፈኑ፣ ብዙዎቹን ገደሉ። የተገደሉት የኛ ወታደር ሄዶ እስከቀበራቸው ጊዜ ድረስ ውስጥ እጅና እግራቸው ታስረው ራቁታቸውን ነበሩ። በነገራችን ላይ አስክሬን ሬሳ ዘር የለውም። ሰው ካለ ብቻ ነው ዘር ያለው። ዘር ማለት እኮ ቋንቋ ነው። ዘር ማለት ባህል ነው። ሬሳ ቋንቋ የለውም፣ ባህል የለውም። ሲሞት ስብናውን አጥቶ ሬሳ ነው የሚሆነው። ሬሳንም ኦሮሞ ነህ አማራ ነህ ጉራጌ ነህ ብለህ ማሰብ ሰው አይነት አይደለም። መግደል ሳይንስ፣ አለመቅበር በጣም ጸያፍ ነው። ያውም ብዙ ያደረገልህን አርሚ። እብሪት ትዕቢት መጥፎ ነው። ውድቀትን ማስቀደም ብቻ ሳይሆን ወደ ኋላ ተመልሶ ማሰብ የሚከብዱ ጉዳዮች ያደርጋል። በእብሪትና በትዕቢት ተወጥረው መሳሪያ ከያዝን እንደዚህ ከሆን ብለው ነው ያደረጉት። ይህን ከማድረጋቸው በፊት በይፋ በመድረኮቻቸው ላይ እኛ የምንለውን የኢትዮጵያ መንግስት ካልፈጸመ እንኳን ኢትዮጵያን ምስራቅ አፍሪካን እንበጠብጣለን። ሚስጥር እኮ አይደለም፣ ለዲፕሎማቶች ይናገራሉ። ይሄ እና እነሱም ይፈራሉ። እነዚህ አትንኳቸው፣ ከነካችሁ አካባቢ ይታመሳል፣ እነሱ እኮ እንትን ናቸው የሚል ስም ያዙ። በጣም የሚያሳዝነው ግን ያረጀ ዝንጀሮ በወጣት የለመደውን ዝላይ ለመዝለል ሲሞክር የሚገጥመው ችግር ነውና እነዚህ ሰዎች ምንም አይነት የወታደራዊ ሳይንስ እውቀት የላቸውም። ያረጀ ሐሳብ ነው ያላቸው። በፖለቲካውም ያረጀ፣ በኢኮኖሚውም ያረጀ፣ በውትድርናውም ያረጀ። ያረጀው ሐሳብ ሁለት ታሪካዊ ጭብጦች ማሳያ ላቅርብ። በአሜሪካን ሲቪል ዎር የፈጠረው ዋናው ጉዳይ በሳውዝ የአሜሪካ ግዛቶችና በሰሜን የአሜሪካ ግዛቶች የነበረ ግጭት ነው። ግጭቱም የባሪያ ስርዓት ይቅር አይቅር ነው። አብርሃም ሊንከን የተሰኘው ፕሬዝዳንት ሲመጣ የባሪያ ስርዓት አስቆማለሁ ብሎ መጣ። ደቡብ አካባቢ ያሉ በጥጥ በሰይጥ እርሻ የሚታወቁት ይሄ ስርዓት መቀጠል አለበት መቆም የለበትም የሚል አቋም ያዙ። ሲይዙ ጀነራል ጄፈርሰን ዴቪስ የሚባል በአሜሪካን ዎር አካዳሚ የተማረ በደቡብ ግዛት አካባቢ ራሱን ቺፍ ኦፍ ስታፍ አድርጎ ደቡቦች ተገንጥለናል ብለው የአብርሃም ሊንከን አስተዳደር አንቀበልም የሚል ዘመቻ አደረጉ። አብርሃም ሊንከን ልክ እንደኛ ለአመታት ለመነ፣ ታገሰ። ለምኖ ታግሶ በመጨረሻ አንድ ቀን በማታ ልክ እንደዚሁ ነው፣ ዲፍረንስ የለውም። ሳውዝ ካሮላይና የሚባል ግዛት ውስጥ የነበረ ሜካናይዝ ጦር ሳያስብ ሳይዘጋጅ በሌሊት ገብቶ ጀነራል ጄፈርሰን ዴቪስ ደበደባቸው፣ መሳሪያ ቀማ፣ ነጠቀ። አብርሃም ሊንከን አልተዘጋጀም። ያ ወታደር ነኝ ውትድርናን ከኔ ላይ የሚያውቅ የለም በሚል እብሪት የተወጠረ ሰው ነው። አብርሃም ሊንከን ሚሊሻዎች ጠርቶ የመጀመሪያ የሰራው እነዚህ የደቡብ ግዛቶች ወደ ውጭ የሚሄዱበትን ቦርደር መዝጋት ነበር። እነሱ እንደ አብርሃም እንደ ጄፈርሰን ዴቪስ ሰሜን ዝን ሲያጠቁ እኛ ደግሞ ቶሎ ብለን ቦርደር መዝጋት ላይ የመጀመሪያ ኦፕሬሽን ያካሄድ ነው።
ሁለተኛው ታሪክ ከአሜሪካ ሲቪል ዋር ጋር የሚያያዘው እና አሜሪካኖችን በዚህ አጋጣሚ እናንተን የገጠማችሁ ፈተናን የገጠመን እናንተም ተዋክታችሁ ያውም 3 አመት ተኩል ተዋክታችሁ ነው ሳውዝን ከሰሜን ጋር አንድ ያረጋችሁት ለምን አንኮንስቲቱሽናል ብላችሁ ህገ መንግስት አይደለም ብላችሁ እኛም የገጠመን አንድ ነው ጊዜውን የሚለያየው ህገ መንግስት ሰው አጠቃን በሶስት አመት ሳይሆን በሶስት ሳምንት ጨረስ ነው በዚህ ብትረዱን ጥሩ ነው በዚህ አጋጣሚ ሁለተኛው አሜሪካ ጋር የሚያያዘው በሁለተኛው ዓለም ጦርነት ፐርል ሃርበር የሚባል ቦታ ላይ ጃፓን በአሜሪካ ጦር ላይ ልክ እንደዚሁ ሳይታሰብ ድንገተኛ ጥቃት ፈጽሞ የአሜሪካን ጦር መታ የባህር ኃይሉ ያኔ አሜሪካ ፓርላማ ራሱ ለመከላከል ወስኖ ጃፓን ላይ ጦር መሳሪያ ብቻ ሳይሆን የኒውክሌር ቦምብ ተጠቅሞ ያው ጃፓን እንዳልነበረች ሆነች እንደምታውቁት በነገራችን ላይ በአሜሪካ ሲቪል ዎር የጀነራል ጄፈርሰን ዴቪስ እምቢት ትቢት ከጦርነቱ በኋላ 20 አመት የሳውዝ አሜሪካ ፓርት ራሱን መልሶ መገንባት አልቻለም 20 አመት ሙሉ ወደ ነበረበት ጥፋት ለነበረ የጃፓኑ ሁለተኛ ዓለም ጦርነት ከተፈጸመ በኋላ ያንን ጦርነት የመራው ጀነራል ማካርቱር ይባላል ፎርስታ ጀነራል አሜሪካ ጀነራል ውጊያውን አሸንፎ ሲወጣ በቶኪዮ ውስጥ ሻል ያለው መንደር የአሜሪካ ጦር ሰፈር ብቻ ነበር ቶኪዮ ፈርሳ ማለት ነው ከአሜሪካ ካምፕ ውጪ ምንም አይነት መሰረተ ልማት የማይታይባት የወደመች ከተማ ነበረች በዛ ግን ያበቃም በዛ ያበቃም እስካሁን ድረስ በዚያ ውጊያ ሳቢያ በጉዳዩ ምንም ነገር ዕውቀት የሌላቸው ጄኔሬሽንስ አፍተር ጄኔሬሽን ጃፓን ውስጥ ምን አይነት በሽታ ታቅፈው ሲወለዱ እንደነበር ታውቃላችሁ ይሄን ታሪክ ያፈጀ ያረጀ እሳቤ ይዞ ነው ይህ ስግብግብ ጁንታ የሰሜን ኮማንድ ላይ ጦርነት ያወጀው ማወጅ አይደለም አንድ የኛ ሰው አለ እዛ በእኛ ሰው አማካኝነት እንደነገሩን መብረቃዊ ጥቃት ፈጽሜ ሰሜንዝም በእጅ አድርጌያለሁ ያሉት የክልሉ መሪዎች እየወጡ ሰሜንዝ ከኛ ጋር ነው የሚዋጋው ይላሉ ሰሜንዝ ማለት 20 አመት ከኤርትራ ጋር የተዋጋ ብቻ ሳይሆን 20 አመት ተጨማይ ጥቃት እንዳይፈጸም የተከላከለ ኃይል ነው ሰሜንዝ ከነሱ ጋር ከሆነ ምንም ማሰባ ያስፈልግም ድሮም የተከላከለ ነው ጩኸታ ያስፈልግም እሱን ይዞ መከላከል ትጥቁ ያለው እዛ ሰው ያለው እዛ ባንድ ሚዲያ ከኛ ጋር ነው ጧት ደግሞ ተወጋን የሚገለባበጡ ጉዳዮች አሉ ንጹሃንን ማስጨረስ አሁን የማይካድራው በምን አማርኛ ይገለጻል ምንድነው የሚባለው እነዚህ ሰዎች የታጠቁ እንኳን ቢሆኑ ምናልባት ስብ ይሰጣዋል ምንም የማያውቁ ቀን ሰራተኞች ሰብስበው በቀን ሸቅለው የሚኖሩ ሰዎችን ሰብስበው በላባቸው የሚኖሩ ሰዎች ሰብስበው በጅምላ ማረድ ይሄ ፖለቲካ ሽንፈትና ውድቀት የሞራል ድቀት ካልሆነ በስተቀር ስብዕና አይደለም መጥፎ ድርጊት ነው በወታደሩም በዜጎቻችንም በነገራችን ላይ በወታደር ብቻ አይደለም ሽሪያ አካባቢ ካምፕ አለን የስደተኞች ካምፕ በካምፕም የነበሩ ሌላ ብሔር ተወላጆችን እንዲው አፍነው አስተዋቸዋል በዩኒቨርሲቲ ለሰማችሁት ነው ተማሪዎች ያደረጉት በሁሉም የተሰራው ይሄ ስራ አላማው የነበረው መጀመሪያ ሰሜንዝ መምታት በማግስቱ ጧት ደግሞ ጎንደርና ወልዲያን መያዝ ጎንደርና ወልዲያን መያዝ አዲስ አበባ ላይ ባሉ ኤጀንቶች አዲስ አበባ ቦምብ ይፈነዳል አዳማ ይፈነዳል አዋሳ ይፈነዳል አገር ይበጠበጣል ከዛ በኋላ ይፈልግነው ማድረግ እንችላለን ብለው እዚህም ያሉ ኃይሎች እየተዘጋጁ ነበር መንግስት ሲቀየር የሆነ የሆነ ነገር ለመሆን ማለት ነው የመጀመሪያው ስራችን ጎንደርና ወልዲያን መያዝ እንዳይቻል ማድረግ ነው ለዚህ ማስተካከያ ጊዜ አዋጅ በማግስቱ ያው እንደምታውቁት ወጥቶ ሁሉም የታጠቀ ኃይል በአንድ ኮማንድ ስር ሆኖ
የኦሮሚያ ልዩ ኃይል በኦሮሚያ አካባቢ ያለው መከላከያ ሙሉ በሙሉ ስለሚወጣ በርካታ ኃይል ስለሚወጣ ያን ሸፍኖ በዛ የመጣውን ጠላት እንዲመክት ምሽን ተሰጠው። የመከላከያ ኦሮሚያ ልዩ ኃይል ከፍተኛ ውጊያ ሲያካሂድ ነበር። ከፍተኛ ጥቃትም አድርሷል ለምታውቁት። ያ ባይሆን ኖሮ መሀል ሀገር እንታመስ ነበር ማለት ነው። የአፋርና የአማራ ክልል ምልሻና ልዩ ኃይሎች በተለይ በድንበር አካባቢ ላይ መከላከያ ኃይላችን እስከምናስጠጋ ድረስ የነበሩ ጥቃት የሚያጋጥማቸው ኤሪያዎች ላይ በከፍተኛ ተጋድሎ ተከላክለው የጥላትን የመስፋት ፍላጎት አስቆመዋል። የቤንሻንጉል ልዩ ኃይልና የፌዴራል ፖሊስ በመተባበር ቤንሻንጉል አካባቢ ያለውን ስራ እንዲሰሩ የፌዴራል ፖሊስ እዚህ ከተማ ውስጥ ሆኖ በፈንጅ በቦምብ ሊያስተቃዩ የሚያስቡ ሰዎችን ቀን ከሌት ፈትሸው እንዲያስታግዙ ሰፊ ስራ ሰርተዋል። ለነዚህ ሁሉ ከፍተኛ ክብር ያስፈልጋል። በተለይ የመከላከያ ኃይልን በሚመለከት የተከበረው ምክር ቤት ብዙ ሀገራት የመከላከያ ሰራዊት ዩኒፎርም ለብሰው ታክሲ የሚጠብቁ ከሆነ ቅድሚያ ይሰጣሉ። አውሮፕላን ተራ መሄዱ ከሆነ ቅድሚያ ይሰጣሉ። ዩኒፎርም የሚከበርበት ምክንያት የጭንቅ ቀን ህይወት ስለሚያስከፍል ነው። እኛ ደሞዝ አንከፍላቸውም ታውቃላችሁ። ቢያንስ እንደ ሀገርና ህዝብ መለየው የምናከብር በሰልፎች ቅድሚያ የምንሰጥ ውትድርና ለሀገር የሚከፈል ዋጋ መሆኑን ምናምን ዜጎችና ምናደርግ መሆን አለብን። አለበለዚያ የኢትዮጵያ ጠላት እንደ ማሽሩም ነው የሚፈላ ነው። ይሄ ሲባል ይሄ ነው። ይሄ ሀገር እንዲቀጥል ከፈለግን ለመከላከያ ክብር መስጠት ያስፈልጋል። ይሄን ሁሉም ዜጎች ማድረግ አለባቸው። ማገልገልም አለብን ማክበርም አለብን። ይሄን በማድረግ ነው በቀጣይ ሚገጥመንን ፈተና ምንወጣው። ጦርነቱን በሚመለከት ግን እንደከዚህ ቀደሙ በግድፉ ሳይሆን ትንሽ ገባ ገባ ይያልኩ ለተከበረው ምክር ቤትና ኢትዮጵያ ህዝብ መግለጽ ፈልጋለሁ። የመጀመሪያው ስራ ወደ ጎንደርና ጎጃም እንዳይስፋፉ ማድረግ፣ ጥቃትን መከላከል፣ ወደ ኤርትራ እንዲያፈገፍግ ያዘዝነው ኃይል አለ ግን መገናኛ የለም ስልክ የለም። ያደረግነው ምንድነው? የጥቂት ወታደሮችን ስልክ ብቻ በተለየ መንገድ ለመክፈት መሞከር እንዲሸሹ ማድረግና በኤርትራ በኩል ደግሞ ሰው በግሩ ሄዶ ውጡ እንዲላቸው መልእክት ማድረስ ነበር። ግን ምን ያክል ሰው እንደወጣ አናቅም። በተሟላ አልታዘዙ። መጀመሪያ አዛዥ አንቀበልም ብለው የሰሜን እዝ አዛዥ በሚመለከት የተከበረው ምክር ቤት እንዲያቅም ፈልገው ጀነራል ድርባ የሰሜን እዝ አዛዥ ሆኖ እያገለገለ ውጊያው ከመፈጠሩ ከ15 ቀን በፊት ስብሰባ ከነሱ ጋር ውሎ ምሳ ከበላ በኋላ ከነሱ ጋር ምሳ በልቶ ይታመማል። ራሱን ይስታል። ጦር ኃይሎች ይገባል። አብሮ የነበሩ ሰዎች አቅም ሰውት ነው የሚል መረጃ መጡ። እንደዚያ ነገር እንዳታወሩ በሜዲካል ይጣራ ብለን አፈን ነው። ጀነራል ድርባ እስከዛ ድረስ ተነስቶ ስራ መስራት የሚችልበት ደረጃ አልደረሰም። እሱ ሲታመምብን ነው እኛ ምደባ ይሄድ ነው እንጂ ምደባ ፈልገን አይደለም። ለካሱን በማኮላሸት የሚመጣውን እንቢ በማለት ፍላጎቶች ነበሩ። ከዛ እስኪድን ብለን ሰው መደብን። የተመደበውን አንቀበልም አሉ። በምክትልነት የሚሰራውን አዳምን አፈኑ። ጦሩ እንዳይገናኝ ያደረጉ ምታቆት ነው። የመጀመሪያው ስራ እንዳይስፋፉ ማቆም። ሮብለት ማክሰኞ የምናውቀው ነገር የለም። እኛ መረጃ ማግኘት ችግር ነበር ለይቱ ሙሉ። ሮብለት ግን ያን ጨርሰው ወደ አማራ ክልል ጥቃት ጀመሩ። መከላከል ጀመር። ኃይላችን እያመጣን ከአንድ ቀን ሁለት ቀን በኋላ ተደራጅተን እንዳልኳችሁ ድንበር ለመዝጋት ሞከርን። ድንበር ለመዝጋት ከሞከርን በኋላ የስበት ማዕከሉን ተረጋግቶ ማሰብ መምራት እንዳይችል እያጠቃን ከትግራይ ወደ ኤርትራ ሄደውን ጦር ለማወቅ 3 ጀነራሎች ይዤ ሄድኩኝ። 3 ጀነራሎች ይዘን የሄድንበት ዋናው ምክንያት ጦሩን አይተን
ያለበት ነገር አውቀን ለማቀር ነው። ጦሩ ጋር ስንሄድ ከፍተኛ አሳዛኝ ነገር ስለነበር ሂደቱ ጀነራል አበባው ታደሰ ለአመታት የመራው ያደረጃው ኃይል ነው ሰሜን እዝ ነበር። ጦሩ እሱን ሲያይ ሲያለቅስ የፈለከውን እርምጃ ተወስድብኛል አለመለስም በግሬ ነው መገባው ከጦሩ ጋር አለ። ጀነራል ጌታቸው ጉዲና ከትግራይ ከመጣ 3 ወር አይሞላው የራሱ እዝ ነው ልጆቹ ናቸው የተመቱበት ከጦሩ ጋር አለቀሳለም መለስም አለ። ጀነራል ባጫ ደበሌ 3ቱ ነበሩ የሄዱት። ጦሩ በጣም የሚያስደንቅ ጀግንነት ነበረው። በተለይ አንዳንዶቹም በኋላ ማነሳቸዋለሁ ትጥቃቸውን ይዘው ማርከው ሁሉ የገቡ አሉ። እዛ ራቁታቸውን የገቡ አሉ። ይጠውላለጉ አሉ። ልመናቸው በፍጥነት ይሄንን ጁንታ ወደ ህግ እናቅርብ እዚህ እንዳታቆዩን የሚል ነበር። በዚህ ምክንያት የሚያስፈልጋቸውን የጎደላቸውን ካየን ከለየን በኋላ ምደባ አድርገን አስተካክለን በዛ ሳይድ ጠላት ጥርጣሬ ማልነበረው ማፍርሻለው ብሎ ስለሚያስብ አማራሮች መድበን በዚህ ማጥቃትና ስበት ማከል ያዳከመን እዛ سنደራጅ ቆየን። ሮኬቱን በሚመለከት ከሮኬት ጋር ቀድሜ እንዳነሳውላችሁ ኢትዮጵያ ያላት ሮኬቶች 100% እዛ ነው ያሉት። ሰዎቹም አንድ አካባቢ ሰዎች ናቸው። ለማውጣት ብዙ ተመክሯል። አሁን ግን ልክ ሲፈጠር ይሄ ሮኬት አደጋ ያስከትልብናል ያሰጋል። መጀመሪያ ሮኬቱን እንዳይጠቀሙበት እናርግ ብለን ስናጣራ ሁለት መረጃ ነው ያገኘነው። አንደኛው መረጃ መቀሌ ያለው ሮኬት 300 ኪሎ ሜትር ድረስ መጓዝ የሚችለው ሮኬቱ አለ። ሮኬቱን የሚያስተኩስ መሳሪያ አለ። ሮኬቱ ያለው ከተማ ውስጥ ነው። ማስተኮሻው ወጣ ይላል ትንሽ። ከዛ ዝቅ ያለ አቅም ያለው አድዋ ነው ያለው ሜቴክ ካምፕ ውስጥ። ሁሉም ወታደራዊ ሰዎች እኔም ባለሁበት ተዋይተን ተጨቃጭቀንበታል። እንምታው አንምታው የሚል ጉዳይ ጭቅጭቅ ነበር። የተከበረው ምክር ቤት እንዲገነዘብ ፈልገው መቀሌ ላይ ተከማቸው ሚሳኤል ራሱን መምታት ምናልባት መቀሌ ሊያጠፋው ይችላል ምን እንደሚያስከትል እርግጠኞች አይደለንም የሚል ሐሳብ አያጠፋውም ቴክኒካሊ የሚሉ አሉ። ሊያጠፋው ይችላል የሚል ስጋት ያላቸው ሰዎች አሉ። ሪስክ ነበር። ማብለያውን ብናጠፋ ይሄ እንዳይሰራ ማድረግ ይችላል ስለተባለ ማብለያው ከከተማ ውጭ ነው ዜጎቻችን አይጎዱብንም ያንድ ይመጣ ከተማ ውስጥ ያለው ግን እንዳይመጣው ሰው ተመቶ ሰዎቻችን ቢያልቁ አደገኛ ስለሆነ አድዋ ላይ ያለው ግን ከተማ ውስጥ ሜቴክ ካምፕስ ለሆነ እሱ ላይ ከተኮስን በከፍተኛ ደረጃ አድዋን ያጠፋ ይችላል የሚል ስጋት ተነበረ። እንደዚህ አይነት ሪስክ እኛ አንወስድም ከከተማ ውጭ ቢሆን ጥሩ ነው ከተማ ውስጥ ከሆነ አናርግ ብለን በፍጥነት ጣላ ተዘጋጅቶበታል። ከቦታ ቦታ እየቀያየረ ያው እንደምታቁት የውር ድንብር ሙከራዎች አርጓል። ሮኬቱን ይሄን ካደረግን በኋላ ለየት የተከተልነው አካሄድ ሳያውቁ የተከላከሉ ኃይሎች እጃቸው መስጠት የሚያስችላቸው እድል እንዲያገኙ ማድረግ ነው። በሁሉም መንገድ የከተማ ውጊያ እንዲቀር ማድረግ ነው። ዜጎቻችን እንዳይጎዱ ማድረግ ነው። ሰክሰስፉሊ ሰራ ነው ይሄን። ውጊያው በአጭር ጊዜ እንጠናቀቅ ማድረግ ነው። የጠላት የማድረግ አቅም በከፍተኛ ደረጃ እንዲቀንስ ማድረግ ነው። በነገራችን ላይ የጁንታው ኃይል ከሽራሮ የሁመራን ፓርሳ ጨምር ከሽራሮ መቀሌ ለመግባት 15 ዓመት የፈጀበት በ15 ቀን ነው እኛ የገባ ነው። እኛም በግር ነው የገባ ነው እሱም በግር ነው የገባው። ጀግናው የመከላከያ ሰራዊት ከጎንደር ጫፍ አካባቢ ጀምሮ እስከ ሁመራም እስከ ሽሬ አድዋም በግሩ ነው የገባው። በመኪና አይደለም። አንዳንዶቻችሁ ዘገየም ስለምትሉ ብዬ ነው። በነገራችን ላይ መንገዱ በኮብራ ይሰለቻል እንኳን በግር ወታደር ነው እንጂ ያደረገው እናንተ በኮብራም ይሰለቻችኋል በእርግጠኝነት እኔም ይሰለቸኛል። በግሩ እየጠማው አደረገው ግን
ይሄን ለማድረግ የተከተልነው አስተላለፍ አደረጃጀት በግልጽ አነሳላችኋለሁ እንትናውጋ እንትናሎጋ ውጅምብሩስ እንዳትገቡ ማለት ነው። ሳታናው ጀነራል በላይ ልብቆራጡ ጀነራል መሰለ የመጀመሪያ የመከላከል ስራ በጎንደር በኩል በሁመራ በኩል ያለውንና ሁመራ የሚያዙን ስራ ከሄሎች ጓደኞቻቸው ጋር ሆነው ነው የመሩት። ሳታናው በላይም ልብቆራጡ መሰለም የኢትዮጵያ ልጆች ናቸው። አማካሪም አልነበራቸው የተለየ ኃይልም አልነበራቸው እስከ ሁመራ በእግራቸው ሄዱት። ትንታጉ ጀነራል አበባው በምዕራብ ግንባር ወደ ተኮምቢያ የወጣውን ኢትዮጵያ ወታደር አደራጅቶ አስታጥቆ ሽራሮን መጀመሪያ እኛ ምሽግ ቦታዎቹ እንግዲህ አጣቋቸውም በጣም ብዙ ምሽጎች አሉ። እነገ መሃሎን መጣቁ ከሆነ እነባድመን እነቢያራን እነዚህን ይዞ ሽራሮን እንዲቆጣጠር ጀነራል አበባው ምሽን ተሰጠው። ጀነራል በላይና ጀነራል መሰለ ኩመራን ከያዙ በኋላ አድጎሹን ይዘው ተከዜን ተሻግረው ሽራሮ ላይ ከጀነራል አበባው ኃይል ጋር እንዲቀላቀሉ ተደረገ። ሽራሮን ያዘው አበባው ነው፣ ሁመራን ያዘው በላይና መሰለ ናቸው። ይህ ኃይል ተደምሮ ነው ሽሬን ያዘው አክሱምን ያዘው። በራማና እዛ አካባቢ በነበረው ውጊያ ጀነራል ባጫ ነው ያደራጀው። የጀነራል ባጫ ሚሽን ወደ እንጥጮ የሚሄደውን ወደ አድዋ የሚሄደውን ቦታ መጀመሪያ ምሽጋችንን መያዝና ሽሬ ሲጠጋ ያኛው ኃይል አድዋ መቁረጥ ነው። በዛላምበሳ በኩል ያለውን ከመያዝ በፊት ነበልባሉ ጀነራል ባጫ የተሰጠው ሚሽን በጾሮናና በራማ በኩል ያለውን ኃይል ማደራጀትና ጀምር ሲባል መሄድ ነው። ለሱ ግን ይጠበቁ ኃይሎች አሉ። በዛላምበሳ በኩል ግስላው ጀነራል ጌታቸው የወጣውን ኃይል አደራጅቶ በከፍተኛ ጀግንነትና ቆራጥነት ዛላምበሳና አዲግራት እንዲይዝ ነው ምሽት የተሰጠው። ልክ ይህን ጀነራል በላይና አበባው ሽሬ ሲደርስ የአድዋው የአዲግራት የፈጠነበት ምክንያት በየቦታው የተቀመጠ የተዘጋጀ ቀድሞ ምሽጉን የያዘ ኃይል ነበር። በዚህ ምስራቅ በኩል በተለይ ከባድ መሳሪያን በማስተባበር ስራ የጀመረው ወታደራዊ ሊቁ ጀነራል አለምሼት ነበር። ከሱ ጋር ነጎድጓዱ ጀነራል ሰለሞን፣ አይበገሬው ጀነራል ዘውዱ ነበሩ። ይሄ አስተላለፍ ቋሚ አይደለም። አንድ ቦታ ሲያዝ የጀመርነው በዚህ መንገድ ቢሆንም በኋላ የተገላበጡ ጉዳዮች አሉ። ቶሎ ሲጨፈለቁ አንዳንዶቹ ወደ ሌላ ግንባር የሄዱበት ሁኔታ አለ። ምርጫው ቤዝ ያደረገው እያንዳንዷን ተራራ ከማወቅ የእያንዳንዷን ተራራ ከፍታ ነጥብ ከማወቅ መሽለኪያ ቦታዎችን ከማወቅ ነው። ሳተናው ጀነራል አበባው ከኤርትራ ጋር በነበረው ውጊያ ያንን ቀጠና በስም በዝርዝር የሚያውቀው ነው። እንዲሁም ግስላው ጀነራል ጌታቸው ዛላምበሳ አካባቢ ያንንም ከዛ በኋላ በነበረውም በዝርዝር የሚያውቅ በመሆኑ ጠላት ከሚያውቀው ያልተናነሰ ወይም የተሻለ ዕውቀት ይዘው ውጊያውን አንገት ቦታዎች፣ አስቸጋሪ ቦታዎች፣ ተራራ ቦታዎች በመለየት ለማካሄድ ተጠቅመንበታል። እዚህ ድል ቁርሱ ጀነራል ብርሃኑ ጁላ ሁለት ማዘዣ ጣቢያዎች ይዞ እጅግ የሚያስደምሙ 24 ሰዓት ከሲቹዌሽን ሩም የማይወጡ ጀግኖች ጀነራሎችን በመያዝ በኮማንድ ፖስት አጠቃላይ ሂደቱን ሲመራ ቆይቷል። ከነዚህ ውስጥ አንዱ ሀገር ወዳዱ ጀነራል ዮሐንስ ይገኝበታል። በሀገሩ የማይደራደረው ጀነራል ዮሐንስ፣ አነፍናፊውና የጠላትን ኮቴ የሚከተለው ጀነራል አስራት፣ ካርታን እንደ ምድር የሚያነበው የዘመቻ መኮንኑ ጀነራል ተስፋዬ፣
ሎጂስቲክስን የሚያሳልጠው ጀነራል አብዱራህማን የሰው ኃይልን በከፍተኛ ደረጃ የሚያመጋግበው ጀነራል አጫሉ የጥላትን አቅም የሚገነባው ጀነራል ሐሰን ሌሎችም በአንድ ኮማንድ ፖስት ስር ሆነው በሁለት ማዝያ ጣቢያ ቀንና ማታ ውጊያ ይመሩ ነበር። እዚህ ጋር ሳልገልጽ ማላልፋቸው ሁለት ኃይሎች አሉ። አንደኛው አርድ አንቀጥቅጡ ጀነራል ይልማ ነው። የአየር ኃይል አዛዥ በከፍተኛ ደረጃ ጀግኖችን ተዋጊዎች ይዞ ባሰብነው ባቀርነው ልክ ጦርነቱን ይጠናቀቅ ከፍተኛ ተጋድሎ ፈጽመዋል። ንስሩ ጀነራል ሹማና ጀነራል ብራኑ በቀለ ስፔሻል ፎርስን በማደራጀት በነገራችን ላይ ስፔሻል ፎርሶች ስለ ጀግንነት አላወራም። የኢትዮጵያ አርቲስቶች፣ የኢትዮጵያ ጸሐፊዎች፣ የኢትዮጵያ ፊልም ሰሪዎች በዓለም ላይ የማታገኙት ጀግንነት ተፈጽሟል። ስሩበት እናንተ። እኔ ጀግንነት ብዬ ላወራው የምችለው ከሌላ ሀገር ተዋግተን ቢሆን ነበር። ከኛ ለኛ ስለሆነ የተቃጠለውም ታንክ የኛ የሞተውም ሰው የኛ ስለሆነ እሱ ላይ ጊዜ አላባክንም። ነገር ግን ስፔሻል ፎርሱ መቀሌ ላይ አንድ ሰው ሳይሞት መቀሌ ለመቆጣጠር ያደረገው ጀግንነት በቃላት የሚገለጽ አይደለም። በሁመራ ላይ የነበረው ምሽግ ይህ ስፔሻል ፎርስ አንድ ሰው ሰውቶ ብርጌድ አፍርሷል። በፊልም ካልሆነ በስተቀረ የነዚህ ሰዎች ጀግነት መናገር ያስቸግራል። በምስራቅ እዝ የሄደው ስፔሻል ፎርስ ፍለፊት ያየውን ጠላት አልዋጋም ብሎ ሰርስሮ ገብቶ ውጊያ የመጀመሪያውን ጥይት የተኮሰው ውጊያውን ከሚያዙ አዛዦች ነው። ከኋላ ጠላት ጨርሶ በትኖ ጥይት ጨርሶ በእጁ ተናንቆ ከጠላት መሳሪያ ይቀማ ጀግና አለ። በዚያ መንገድ ነው 15 ቀን የሄዱበትን በ15 ቀን መድረስ የተቻለው። የ15 አመቱ ማለት ነው። እዚህ ውስጥ ብዙ መጠቀስ ያለባቸው ሰዎች ቢኖሩም ጀነራል ግርማ ከበበው የ7ኛ ክፍለ ጦር አዛዥ ክፍለ ጦሩ እየተዋጋች እስከ ደረስንበት ቀን ድረስ እሞት አለው እንጂ መሳሪያን አልሰጥም ብሎ ኃይሉን ይዞ ኤርትራ የገባው አንዱ እሱ ነው። ሙሉ ትጥቁን ይዞ መሸከም ያልቻለውን አቃጥሎ እኛ ኤርትራ ስንል አልጠበቅንም። ያ ሁሉ ታንክ፣ ያ ሁሉ መድፍ ለማየት አልጠበቅንም። የተደራጀ ትጥቅ ያለው ኃይል ነበር የወጣው። የአምስተኛ አዛዥ ጀነራል ሙላለም መሸሻ እንደምታውቁት በሁመራ አካባቢ እስከሚደረስለት ድረስ እየተዋጋ አንድም ትጥቅ ሳያስወስድ የቆየ ጀግና ነው። በባድመ በኩል የ8ኛ ክፍለ ጦር አዛዥ ጀነራል ናስር አባዲጋ ሙሉ ክፍለ ጦሩን ሙሉ አቅሙን እየተዋጋ ነው ይዞ የወጣው። በኋላም እየተዋጋ ሽራውን ያዘው እሱ ነው። እንደነዚህ አይነት አስደማሚ ሰዎች፣ እንደነዚህ አይነት ለህይወታቸው ቅንጣት የማይሳሱ ጀግኖች ኢትዮጵያ ባትፈጥር ኖሮ ሁኔታው ካለምንም ጥርጥር አሁን ያለንበትን ነገር የሚቀይር ነው። እንደምናቃቸው ሀገራት ኢትዮጵያን የሚያደርግ ነው። እዚህ ውስጥ የትግራይ ህዝብ ሚና፣ የትግራይ ህዝብ ጀግንነት፣ የትግራይ ህዝብ አገር ወዳድነት የተከበረው ምክር ቤት በትክክል እንዲገነዘበው ፈልጋለሁ። አንደኛ በግጭቱ ቀን መከላከያን አትምቱ ብሎ ባንዳ ተብሎ የተመታ ትግራይ አለ። ገና ሲጀመር አትምቷቸው ብሎ ህይወታቸውን ለማዳን ከፍተኛ ሙከራ ያደረጉ ሰዎች አሉ። ወደ ኤርትራ ከወጣው ጦር ጋር አብሬ ወጣለው ኢትዮጵያ ስትወጋ አልቀመጥም ብሎ የወጣ ትግራይ ተወላጅ አለ። ጥፋቱን ብቻ ሳይሆን ልማቱንም አይጥሩ ነው። በሁመራ በኩል እንዴት መከላከያን ትመታላችሁ ብሎ ከመከላከያ ጋር እየተዋጋ የቆሰለ የተሰዋ ያለም ሰው አለ። ጉዳዩ የኢትዮጵያዊነትና የስግብግብ ጁንታነት እንጂ የኢትዮጵያና የትግራይ አልነበረም። በኋላ ሽሬ ስንደርስ 200 ብሬን ህዝቡ አመጡ አስረክቧል። ይሄ እናንተ ነው፣ እናንተን ምቱ ብሎ ሰጥተውናል፣ እኛ አልመታችሁም ብሎ አክሱም ስንደርስ 40 የሚጠቁ ቁስለኞች ደብቆ አቆይቶ ይኸው ልጆቻችሁ ተረከቡ
እስረኛ ፈተናል ብሏል ህዝቡ። ትናንትና መቀሌ ስብሰባ ነበር። ዘገያችሁብን እንኳን መጣችሁ። ከመጣችሁ ደግሞ አልቀረ ቶሎ መብራቱን ስልኩን አርጋችሁ ወደ ነበረ ህይወታችን እንመለስ። በአንዳንድ ከተማ የሚታዩ ዱርዮችም የተበተነው ኃይልም ጥፋተኞች ዘረፋ ጥፋት እንዳያካሂዱ ውድመት እንዳይደርስ የዚህ አገር የመከላከል ስራ ስሙ እንዳይጠለሽ በፍጥነት አስተዳደር ይመስረትልን ብሎ እጁን ዘርግቶ የተቀበለው መቀሌም ወታደሩም አገር ወዳድ በመሆኑ አንድም ጥፋት ሳይደርስ ማለት ነው። ይሄ ኃይል ግን በምድር ብቻ አልተዋጋንም። አንደኛ ቀደም እንዳነሳሁት በእኛ መከላከያ ውስጥ ሻምበሉ ሻለቃው ምናምኑ ወጥቶ ወደዛ ሲሄድ አመራር የሌለው ጦር ሆኗል ማለት ነው። ዋናው ትጥቅ ተወስዷል። ቦታ የተሻለው ተይዟል ለመከላከል የሚያመች በዲፕሎማሲ ቀደም ተብሎ ተሰማርተዋል ሰዎች ብር ይዘው በየሀገራቱ ሎቢ የሚያደርጉ የሄዱ ሎቢ የሚያደርጉ ሰዎች አሉ። በሚዲያ ሎቢ የሚያደርጉ ሰዎች አሉ። በሚዲያውም በዲፕሎማሲውም በሁሉም ነው ጋር የተከፈተው። በሁሉም ተከፈተና ብዙዎቹ ወዳጆቻችን ወደ ንግግር ግቡ አሉ። የተከበረው ምክር ቤት እንደሚያቀው እኛ ንግግር በጣም ነው የምንፈልገው። ጦርነት በጣም ነው የምንጠላው። ስለምናቀው ለምንናል እስከ ጨፈጨፉን ጊዜ ድረስ ለምንናል። ከዛ በኋላ ግን ጎንደርን ያዙ ወልዲያን ያዙ አዲስ አበባ እንደፈለጋችሁ አርጉ ማለት ነው ቀረን እንጂ የተወነ ጉዳይ አልነበረም። እነሱም ነገር እየከረረ ሲሄድ ቶሎ ብለው ፖለቲካ ምናምን ማለት ጀመሩ። ማለት ፖለቲካ ካልክ ሰሜን እዝን 20 ዓመት እየተበቀን አትመጣም መቼም። በነገራችን ላይ ማንንም አገር አያደርገውም። እኛን ነው ንግግር ያሉን እንጂ ማንንም አገር የመከላከያ ጦር ቢመታበት ይዋደቃል እንጂ አይነጋገርም። እኛ ግን ደሃዊ ስለሆነ ነው ያሉን። ለወዳጆቻችን ያለኝ መልእክት ዲፕሎማሲን እናቃለን። ኢትዮጵያ ማለት ዩኤን የመሰረተች ሀገር ናት። ኢትዮጵያ ማለት አፍሪካ ህብረት የመሰረተች ሀገር ናት። ዲፕሎማሲና መልቲላተራሊዝም አይነገራትም። በሰላም በድርድር የምንታወቅ ህዝቦች ነን። ሰላም አስከባሪ ሆነን ብዙ ያገለገልን ነን። በኮሪያ በርካታ አፍሪካ ሀገራት ውስጥ ይሄ ይቀጥላል። ግን ለወዳጆቻችን መንገር የምፈልገው ነገር ወዳጅ መሆን ከፈለጋችሁ ከኛ ጋር እኛንም ማወቅ አለባችሁ። እኛ ምንም ደሃ ብንሆን መንግስት በመሆን በጣም ብዙ አመታት አንዳንዶቻችሁ ሳትፈጠሩ መንግስት የነበረን ሀገር ነን። እንደ ሀገር ሳትቆሙ ሀገር የነበረን ሀገር ነን። ሀገርና መንግስት ግራም ይገባን ህዝቦች አይደለም። ይሄ እንድታቁን ፈልጋለሁ። እንኳን ዛሬ 100 አመት የተሻለ ትጥቅ ያለው ኃይል ልግዛችሁ ብሎ አይ እኛ ሞታችንን እንመርጣለን እንጂ አንገዛም ብለን እኮ ብቻኛው አነጻ ሀገር ናት ኢትዮጵያ። ይሄንን ከረሳችሁ ማስታወስ ያስፈልጋል። ሶስተኛው በግል የተከበረው አፈ ጉባኤ ክብራቸውም ሽልማታቸውም ውዳሴያቸውም የኢትዮጵያ ህልውና ነው። በመደለያ በኢትዮጵያ ህልውና የሚደራደር ኢትዮጵያዊ ማጠብቁ ስህተት ነው። እሱ ሰላም ወዳድ መሆናችን ለሰላም ምንተጋ መሆናችንን ተገንዝባችሁ የኛን ነገር አውቃችሁ በትብብር መንፈስ እንስራ እንጂ ደህነት አይደለም። የደህነት ቢመጣ ክብሩን አሳልፎ መስጠት የሚፈልግ ኢትዮጵያ የለም። እንግዲህ ይሄን ነገር ደግሞ እንዳትፈርዱብን የኛ ጥፋት አይደለም። አባቶቻችን ነው በደም ውስጥ ያሳለፉብን። አንችልም እንደሱ አንችልምና በሳንቲም ማስፈራራት ለኢትዮጵያ አይሰራም። ኢትዮጵያ ጋር ተከባብሮ መስራት ብቻ የሚያዋጣው። ለሰጋችሁ ሰዎችም ኢትዮጵያን ኢትዮጵያዊ ያለ ማሸነፍ አይቻልም። ካለቀን በኋላ የፈለገው ማድረግ ይችላል። ኢትዮጵያዊ ያለ ግን ማንንም ማሸነፍ አይችልም። ዛሬም ወደፊትም በዚህ መንገድ ማሰብ ተገቢ አይደለም። ተጨንቀን ተመረን ህግ ለማስከበስን ሞክር እኛም ማድመጥ አስፈልጋለን። ይሄ ለቅኖቹ ወዳጆቻችን ነው። እዚህ ውስጥ ደግሞ የተደበቀ አጀንዳ አለ።
የተደበቀው አጀንዳ ስም መጥራት አልፈልግም የኛ ጎረቤቶች በሙሉ የደመቀ ኃይልና ያብይ ኃይል የሚባል ያላቸው ናቸው ደመቀና ቢ ተነጋገሩ እንጂ ደመቀ ያንተ ወታደሮች እዛ አስጠጋ አብይ ያንተ ወታደሮች የሚባል ነው አከባቢ በሙሉ ደመቀና ቢ ያልተግባቡም ኪጋይ ላይ ድርድር ያድርጉ ጆሃንስበርግ ድርድር ያድርጉ የተባለ አገር ለአገር የሚዞርበት ነው አከባቢያችን በሙሉ ያን ኢትዮጵያ ላይ መድገም አይቻል አይቻል ኢትዮጵያ አንድ መንግስት አላት ያ መንግስቱ ህግ ያከብራል በህግ ይሰራል ለህግ ይገዛል ካጠፋ በህግ ይጠየቃል ለዜጎቹ ክብር ይሰጣል በተቻለ መጠን ኢትዮጵያን የመሰለ ዲሞክራሲ ይገነባል ሌላ ለመምሰል ማንሰቃይምኛ እኛ ነን ይመስል እንጂ እንደ እንትና ሀገር የእንትናና የእንትና ኃይል ይያን ያጫውትን የሚል ትንሽ ክፋት የምትመስል ነገር ያለባት ሐሳብ ያለባችሁ ሰዎችም እርሱት ይሄ ኢትዮጵያ ውስጥ አይሰራም እንጂ ይሄ ኃይል ምን ያደረገ እንደመጣ ኢትዮጵያ ውስጥ ምን እየሰራ እንደመጣ የማይገነዘብ ያለም መንግስት አለ ብዬ አልገምት ሁሉ ቢቀር ማይካድራን ያልሰማ ሰው የለም ማይካድራን ሰምተን የሰሜንዝም ከተላዝዳጅም ታፍኖ በሽም ይቆጠር ታፍኖ ሬሳ ራቁቱን ተኝቶ በማያቀው ዘሩ ተጠርቶ ማለት ነው ሰዎች ራቁታቸውን ሄደው ተነጋገሩ ከማንጋ ምን ነጋገሩ በርግጥ የተከበረው ምክር ቤት እንዲገባው እንዲገነዘብ ፈልገው የኢትዮጵያ መንግስት ድርድር ሲያደርግ ነበር ውጊያ የተዋጋ ድርድር አያደርግም ይለውሸት ነው ድርድር ስናደርግ ነበር ባለፉት 2-3 ሳምንታት ውጊያ ላይ ያለን ድርድር ነበር ያለ መንግስታትም እንዲያቆት ይህ ድርድር የተካሄደው ከዶክተር ሙሉ ጋር ነው ከህጋዊ የትግራይ አስተዳደር ጋር ከሱ ኮሚቴዎች ጋር ድርድር ነበር እንዴት ትግራይ የምናደርገው ዘመቻ የሚፈጸመው አንደኛ ህግ አስከብሩ ወንጀለኛ ያዙ ሁለተኛ ከተማ ውስጥ እንዳትዋጉ ህዝቦቻችን እንዳይጎዱብን ዜጎች እንዳይጎዱብን ሶስተኛ በያዛችሁበት አከባቢ በፍጥነት ክልሉን መገንባት ማቋቋም ስራ ስሩ ብሎ ዶክተር ነጋና ቲሙ ለመንግስት ተደራድሮ ሚሽን ሰጥቶን እቅዳችን ያወጣ ነው በዚህ ድርድር ላይ ነው ከወንጀለኛ ጋር ተደራድርክምና ድርድር የለም የሚባል ነገር ስተት ነው ከህጋዊ ጋርማ ስንደራደር ስንመካከር ስንወያይ ነው የሰራ ነው ወደፊትም ይቀጥላል ለጎረቤትም አልመኘውም ሱዳንም እንዳትዋጉ አይጠቅምም ሶማሌም እንዳትዋጉ አይጠቅምም እኛ አንፈልግም ውጊያ ሰላም ነው የምንፈልገው ሰላም ነው የምንፈልገው ማለት እኮ የራስን ፍላጎት መግለጽ ነው እንጂ በዛ በኩል ያለ ሰው በጥፊ ሲመታ ነገር እንደሚቀየር ግልጽ ነው በዚህ ደረጃ መገንዘብ ያስፈልጋል ጫናው ብዙ ነው ምናምኑ ብዙ ነው ራሱን ይቻለ ውጊያ የነበረው የሆነ ሆኖ ባካችሁን ተረዱን እኛ ሰላም እንፈልጋለን በክብራችን ከመጣ ግን ለማንም ማንደራደር መሆናችንን ማወቅ አስፈላጊ ይሆናል እንግዲህ ወንጀለኞች ለህግ ማቅረብ በሚባል የተነሳ ሐሳቦች አሉ የሀገር ክህደት የፈጸሙ የሽብር ስራ የሰሩ የጦር ወንጀለኞች የመሩ ያስተባበሩ የደፈሩ ብዙ ስራ የሰሩ ሰዎች አሉ ይሄን ከኦፕሬሽኑ ጋር በደንብ ተግባብተን ማየት አስፈላጊ ነው መጀመሪያው ስራ የኛ ዋና አላማ የታፈኑብን ሰዎች ነጻ ማውጣት የተገደሉብን መቅበር የተቀማነውን ታንክ መመለስ ነው በሽም ይቆጠር ቁስለኛም ጤነኛውም ተመልሷል የሚቀረን ኃይል አለ የሞቱብንን ቀብረናል ካምፖቻችን ይዘናል የመንግስት ሀብት ይዘናል ለምሳሌ መቀሌ ከያዝን በኋላ መከላከያው መቀሌ ይጃለው ፍተሻ ልጀምር ወይ ብሎ ነበር አይቻለም ነው ያለው መከላከያው ስልጣናው ብቃቱ ለመዋጋት ነው ከተማው ውስጥ ለመፈተሽ ልምድ የለውም ሊያጠፋ ይችላል ከመከላከያው ውስጥ አንዱ የሆነ ነገር ቢያነሳ ሊያቀያይም ይችላል ቦታን ያዝ ቆይ የሰለጠነ ፌደራል ፖሊስ ገብቶ ስራውን ይሰራል አልገባም አንድም ሰው ቤት መከላከያ ከተማ አልገባም ብቻ ሳይሆን በተቋጠረው ከተማ ውስጥም ከወንጀለኛ ከፍተሻ ጋር የሚያያዙ በመያተኛው በፖሊስ ነው የሚሰራው መቀሌ ስንቀርብ ኩያ አካባቢ ነጃሽ አካባቢ
وقرا كبابي بتاونم بتاونم أرسوات درو من من دلت فترة ما سايس وسب نبر يا كالي راسو تدر نهونه من ما نبر بروباغندا ولا ميكال خلت تنياو ألتيماتم خلت تي سبعة ولا ساعة ستنال لمن سبعة ولا ساعة ستة لمن ترازم ميلو سوى تشالو بزوا على ما نعلو يترازم بث مكنيات هلون جن على قلصهم عندنا يوم وده ما كله يتقرب من سنهيد بزيافتنا تنا مورال يمتع وحيل جونتا وعلى بلو ما يحسبه ما كله يسله هنا تنش رجب برجن إيموش لايك على سران بوهلا مثلا تنا قلي فتر جلال جونتا ونا جينيو يالا بجز بكتلك مورال كم يجيبه رجب سكن بلو special plan out to بتلا يمنجد damage in dino largo نسرا مارا جاس فلقال خلتنيا جونتا وندا ينو به دبت يات افاس لميد مقليا كبابي انتفات ليا كايد جلال سوستنيا وجيا ما يفلقو بطا مركات تسوي جالو بطا مزو جاجو ستوالو تات جالو ليو عيلوج لننسوم الدل مستيس فلقال ليلام ليلام مكنياتو جالو بزي مكنيات ندمن قبان ناك علن مياز ندمن جلن ناك علن اكد اوتن اسبن سكنن اسمارتن هلا في ناس ستن ما دركت أن بربن نازع جينو باتش أجزي بدنال باتش أجزي أرسنال كذي بفتنم تفاتي متال كذي بزجيم تفاتي متال بتكام متالات جزي يتكنا ونام برقد مكلاك يا ولا سامنت أرسالو يملكت أقربوال بمن جست قدم دالك واشو تثنتنو تايتو يتو سنكن اندي رازن تدرغوال مكنياتوم اندالكواچو كولاترال داميج اندي فتر سلاما يفلك اهون قطا يالو سرا وانجلنيو كتدبقوبت ياوطو مياز يهونال وانجلنيوچ تسواسبو ودونا كبابي هيدوال انتاغلالن يميل نغرم يانسالو كمان غامي تاغلوت متاغا يالباچو كاهاچو غانو كغدا ياساباچو كزرافي ياساباچو حزب كميافن ياساباچو غا متاغا يالباچو يتغرايو طات من بوطاو نانو كنزي غا ميتاغلو تدرايتو ببوليتيكا بلصغنا ماشنفيش لا يتغرايو طات بطيت ادلم ببوليتيكا بسلام بمرچا لذي كونو ببوليت سايون ببالوت يهون يالنو بطيت سايون بمرچا كوروجو يهون مشنانف بنغراچن لاي انزي سوتش 40 منامن امت انو واغا يالو يتغراي وطاتن ياسترسو انداچوم سايموتو اگر سلام گبواون ماسترسو ايموتو منسو انو واگا مالت اني نطبقاي مالت نو اني الموتم انت موتلني مالتاچون ان يمان موينين ول الناس بامت امت يوت يگبره الناسون ميانورو جگنوچ بيونو نورو يمقلين حزب طلو كميهدو ازا يتوادقو يموتو نبر انت تواگا يالو ششالو أنت تواجه يلش شال، إيه هي بتأمل تجيني أنا كم؟ تمرت وصدوا النسوم طلبوا، إجاتهم مستثنى رب باتشوال بهك بهك قال بهك قالوا نياو وجيان وجيان ما يوتي كتفان. إني أفعله يا رجنا تشونو بزوركات ليه دواي تشلوم، إج مستثترونه النسوم بين ملكات هولي أيموتهم. كبيت منجست سيوتو. بيت منجس من قد يا لنيا أديسابا هونن ناس ترى دروازنا لو كأديسابا شو هو تو قدر يكبر مكالي هونن لو كمكالي شو هو تلو ما قدر سلام هونن يدالو دزي أيهونم أيهونم النهز بياس ترى رسول الله مهيد قوم بلو مايت أكامينهم ينيا كتاي وسرا تغري مجنباتنو يتغري حزب كفتنيا تغري اللبت بريشين نمينورو يتكبروا مكر بيت ماوكي اللبت بريشن يام ريشن يتكأن سبت تولو بلن هزباتشن اهوني اللبت انشقر انديوتا كزاوتا تنديشن مدقف اللبن مقوقوما اللبن يتصدر مملس اللبن سجتن يا بي ملكت انجدي مستموت ريبورت سلاساشي قدما سوى يتصدوا لمن يتكبروا مكر بيت اندمياكو يلوت يلوت هيدت بمليون سوى استفانة كلو من السؤال سلاساشي لينيا كورسنات لم دالن
በሶማሌ ልም ዳለን በጌዲዮ ልም ዳለን በሁሉ ቦታ ተፈናቅሎ አቋቁመናል በሳምንት እናቋቁማለን ዩኤንም የሱዳን መንግስትም ስደተኛ የሚል ኃይልም በራችን ክፍት ነው ተባብረን ቦታቸውን መልሳቸው ዜጎቻችን ናቸው ወንጀልስ ካልሰሩ ድረስ ግን አንቺ ችግር አለ ሴቶች የሉም ህፃናት የሉም ወጣት ብቻ ስደተኛ አይተባሉ ይሄ ወጣት ማን ነው የሚለው ጉዳይ ጊዜ ይመልሱ ይሆናል ማይካድራ ላይ አርዶ ሄዶ ከሆነ እና ማስረጃና መረጃ ከተገኘበት በግ ይጠየቃል ንጹህ ዜጋ ከሆነ ግን ነገ ጧት ቢመለስ ያቋቋምነው ኮሚቴ አለ ዝግጁ ነን ዓለም በዚህ ጉዳይ ማገዝ ከፈለገ በራችን ክፍት ነው እኛ ዜጎቻችን ውጭ እንዲቀመጡ አንፈልግም ግን 30 ሺህ ብዙ አታካብዱ በሚሊዮን ተፈናቅሎብን እኛ አቋቋመን ስለምናቅ ማለት ነው እንደዛ የሚያስጨው ሰዎች ስላሉ ነው የፖለቲካ ውይይት በክልሉ በትግራይ ክልል ውስጥ ከትግራይ ህጋዊ ፓርቲዎች ውጪ ከአረና ከትግራይ ዲሞክራቲክ ፓርቲ ከብልጽግና ሌሎችም ህጋዊ ፓርቲዎች ውጪ አንድም ሰው ትግራይ እንዲያስተዳድር ፍላጎት የለንም አናደርግም እንደሱ ትግራይ ተከበረ ህዝብ ነው ራሱ ማስተዳደር ይችላል እንኳንም ካፈና ነጻ ወጣ እንጂ በራሱ ልጆች ባጠረ ጊዜ ምርጫ ካሄደን ህዝቡ በፈለገው ሰው ይተዳደራል ጁንታው ጋር ያለው ጉዳይ የሚቀጥለው ኦፕሬሽን ይቀጥላል እንደ መንግስት ሆኖ እንደ ሀገር ሆኖ ያለው ጫውታ አበቃ እንጂ እንደ ግለሰብ ጥፋተኞች ካሉ ቀጣ ይሆናል ግን ለጁንታውም ቢሆን ምክር መስጠት ጥሩ ነው አንድ ሰውና ሁለት ሰው ወንጀለኛ ለማስያዝ ተብሎ ይሄ ሁሉ ነገር ተፈጠረ መጀመሪያ አሁንኛ ወታደር ሆኖ ይከዳንን ወታደር ራሱ ህግ አለው እሱ ይዳኛል ፖለቲካ ላይ ምን ፈልጋቸው 30 40 ሰው አይበልጡም ቁልፎቹ 30 40 ሰው እጁ ለማስጠት ብሎ ወጣት ማስፈጀት የለበት በህግ አይገደልም በህግ ይጠየቃል ለ30 ሰው ብሎ የሚፈርስ ክልል እንዳይኖር ሰፊ ስራ መስራት አለብን የወደፊት ስራችን መገንባት ማረጋጋት ሰላምን ማምጣት ከዚህ ውጪስ የሚቀጥለው ምርጫ ዴሞክራሲያዊ ማድረግ አሁንም የተከበረው ምክር ቤት ማወቅ ያለበት ለኢትዮጵያ ዴሞክራሲ ፍቱ መዳኒት ነው ምርጫው ተአማኒ መሆን አለበት ዴሞክራሲያዊ መሆን አለበት ምርጫ ቦርድ በሚያስቀምጠው ስኬጁል የሚፈጸም መሆን አለበት ለዚህ ሁላችንም ምንገዛ ዝግጁ መሆን አለብን ይሄ ምክር ቤትም ብዙ ድምጾች የሚሰሙበት መሆን አለበት ዋስትናችን እሱ ነው ይሄ ትግራይም ለኢትዮጵያም ይሰራል ከውጭ አንጻር ጎረቤት ማስቀደማችን ጠቅሞናል ወደፊትም ይቀጥላል አጠናክረን ወደፊትም እንቀጥላለን በትብብር የኢትዮጵያ ህዝብን በትብብር ትግራይን መልሶ ለመገንባት መዘጋጀት አለበት ዳሜጁን በደንብ ካየን በኋላ በመንግስት የሚሰራው መንግስት እንሰራለን ህዝባችን ተባብሮ መገንባት አለበት ክልሉን በመጨረሻ ለውጮችና ለውስጥ ያለኝ መልእክት ከውጭ ከየትኛውም ኃይል ከኢትዮጵያ ጋር በድርድር በስምምነት መስራት ለሚፈልጉ በጣም በራችን ክፍት ነው ነገር ግን በግፍ በኢንትሪግ በጫውታ ኢትዮጵያን ለማሸነፍ የሚያስቡ ኃይሎች ካሉ ቁጭ ብለው ታሪክ እንዲማሩ ነው መከራቸው አይቻለም በሰላም በውይይት በዲፕሎማሲ ብቻ ነው ከኛ ጋር መስራት የሚቻለው ለውጮቹ ያለኝ ይሄ ነው ለውስጥ ያለኝ ምክር ጁንታውን በሚመለከት በግል ከከበደም ከተሰማም ጥላቻ አይለኝም እኔ በግሌ እናንተም እንዳይኖራችሁ ጥላቻችን ከእሳቤው ነው ከስራው ነው አንደኛውን ጁንታ አባርደን ሌላ ጁንታ እንዳንሆን ጥንቃቄ ያስፈልጋል ይሄ ጁንታ ነው አማራ ኦሮሞ ትግሬ ምናምን ይያለ በዘር ያባላል በዘር የምንጠላ ከሆን እኛም ጁንታዎች ነን ማለት ነው ስለዚህ የትግራይ ተወላጆች በትግራይ የሚሆኑ ከትግራይ ውጪ ያሉ ከጁንታው ጋር ተሰስር የሌላቸው ከሆኑ ኢትዮጵያዊ መሆናቸውን አምነን ማክበር መጠበቅ አለብን ይሄን ካላደረግን ቦታው ተጫዋቹ ይቀየራል እንጂ መጥፎ ድርጊቱ ቀጣይ ነው የሚሆነው ይሄ እንዳይደረግ መላው ኢትዮጵያ ህዝብ ከፍተኛ ጥንቃቄ ማድረግ አለበት በመከላከያም በፖሊስም
በየትኛውም ሲቪል ስራ የትግራይ ተወላጆች በሚመለከት አስፈላጊው ጥበቃና እንክብካቤ ያስፈልጋል። ባለፉት ጊዜያት የተወሰኑት ከስራ እንዲወጡ ተደርጓል። እነሱ መገንዘብ ያለባቸው የተከበረው ምክር ቤት ማወቅ ያለበት ሁለት ነገር አለ። አንደኛ እዛ ከፍተኛ ጭፍጨፋ ተካሂዷል። ያንም ያክሰራዊት እዚ በብስጭት ጉዳት እንዳያደርስ መከላከል ያስፈልጋል። እነሱ መጠበቅ ያስፈልጋል። ሁለተኛ ምንም ጥርጥር የለውም ብዙ የተገዛ ደሞ ነበር እዚ ቤቱ ፈንጂ አለ ቤቱ ቦምብ ያለ ያፈንዳ የተዘጋጀ ገና ለገና እንትን ብለንኛ እስኪ ፈነዳ እንጠብቅም ማለት ነው። መከላከል አለብን መማር አለብን ከማይካድራ በሁለቱ ምክንያት የተሰሩ ስራዎች አሉ። የተጣራ ግን ሁሉም ቦታው መያዝ ያስፈልጋል። ሌላው ጦርነት ማሸነፍ እንደመሸነፍ የራሱ ድካም አለበት። ጦርነቱን በከፍተኛ ጀግንነት በብቃት አሸንፈናል። ነገር ግን ይሄ ነገር ወደ ትቢትና ወደ እብሪት ከወሰደን ጥፋት ነው። የድል አድራጊ ዘፈን ማቆም አለብን። በእኔ እምነት ያሸነፈው እውነት ነው። ያሸነፈው የኢትዮጵያ እናቶች እንባና ጸሎት ነው። ሌላው ሰው ሃምብል መሆን አለበት። ሃምብል መሆን ማለት ላለመጥላት ስላሸናፊነት ላለመዘመር ወደ ዋናው ውጊያ መግባት። ዋናው ውጊያ ገና አልተነካም። ከደህነት ትራፕ ያልወጡ ሀገራት ቢያንስ በ10 አመት አንዴ ውጊያ ይደግማሉ። ከደህነት ትራፕ ካልወጣን ወደ ብልጽግና ካልሄድን አትጠራጠሩ ከጁንታ ኤክስ ይቀርና ከጁንታ ዋይ ጋር እንዋጋለን። እንደዚህ ከመሆን ከውጊያ ታሪክ እንድንወጣ በፍጥነት ወደ ብልጽግና መሄድ አለብን። ወደ ልማት መሄድ አለብን። ለዚህ ደግሞ የኢትዮጵያ ህዝብ አሁን ያሳየውን ቁርጠኝነት አሁን ያሳየውን ተባባሪነት ልማት ላይ መድገም አለበት። ከልመና ያልወጣ አገር የተሟላ ነጻነት የለውም። አዛዡ አለቃው ብዙ ነው። ከልመና ለመውጣት ጨክነን እንስራ እንችላለን። መቀየር እንችላለን። ይሄን አገር ብቃቱ ክላሪቲው አለ። በርሻ በኢንዱስትሪ በከተሞች የጀመርናቸውን ስራዎች ብንሰራ እድገት ኦቨርናይት አይመጣም። በጊዜ ነው እድገት ደግሞ የሚያመጡ ኢትዮጵያውያን ብቻ ናቸው። ሌላው አጋዥ ነው። በልመና እድገት አይመጣም። በዜጎች ጥረትና ስራ ነው እድገት የሚመጣው። ለዚህ ወደ ብልጽግና እንድንሄድ ተጨማሪ ውጊያ እንዳይኖር ማድረግ፣ ግጭት እንዳይኖር ማድረግ፣ በብሔር መከፋፈል እንዳይኖር ማድረግ፣ ድል መናጠቅ እንዳይኖር ከዚህ ዜና ወጥተን በተባበረ ክንድ ወደ ልማታችን ወደ ሰላማችን ወደ ህጋዊ ምርጫችን እንድንሄድ ከሁላችን ይጠበቃ። ኢትዮጵያ ህዝብ ይሄን በማድረግ እንዲተባበር አደራ ማለት ፈልጋለሁ። ኢትዮጵያ በልጆቿ ጥረት ታፍራ ተከብራ በልጆቿ ደም ህልውናዋን ጠብቃ ትቀጥላለች።